ወጣትነት ልዩ ነገር ነው። ቀድሜ እነዚህን ሴቶች ፎቶ ሳየው እዚህ ላይ ያሉት ክሬሞች ወይ ምርጅናዬን ለመደበቅ የምጠቀመው ሜካፕ ዋጋቢስ ሆኖ ነው የሚታየኝ። ምን ይያልሽ ነው ያለሽው? እንዴት ያለ ንግግር ነው? ላንተማ እንደሱ ብሎ መናገር ቀላል ነው። ሁሌም ቢሆን ለወንዶች ነገሮች ቀላል ናቸው። እንዳው ምድሜ ስጨምሩ ቆንጆ የሆናችሁ ነው የምትሄዱት። ሴቪንች ጭራሽ ወጣት ሴት አይን ውስጥ ትገባላችሁ። ምን ለማለት እየሞከርሽ ነው? እኔ እንጃ ቀንቼ ይሆናል። ያው እንግዲህ ምናልባት በፎቶ ላይ አንድ አይነት ሴት ለመረጥ ማለት ነው። ያ ባለጌ ልጅሽ ምን እንዳደረገ ተመልከች ብቻ። የምን ሞዴር ነው ሲቤንች? ስለፈጠረሽ ምን ማለት ነው? ኩዮዋ የሆነች ልጅ አለችኝ። ደግሞ ቆንጆ ስለሆነች የምፈልገውን አገኘው ብላ ተስፋ የምታደርግ ከሆነ በጣም ያሳዝናል። በርግጥም ልጅቷ ታሳዝናለች። ይኸውልሽ ተለመኝ። እንደዚህ አይነት ደባሪ ነገሮች ብዙም አያሳስቡሽ። እሺ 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 እየቀለድኩ ነበር። እና 40 አመት ሊሞላን ነው። ቀናት እየቆጠርኩ ነው። እሱ መሰለኝ እንደዚህ የሚያደርገኝ አይመስልህም? በእንደዚህ ሁኔታ እነዚህ ሴቶች ለስትቀልጅ ደስ የሚል ነገር አይደለም። ማለት እንደዚህ ያለው ጉዳይ ውስጥ ለምን እንደሚገቡ ፈጣሪ ብቻ ነው የሚያውቀው። እሺ በቃ ውዴ እርሳው። እሺ ኤጄኔ ቆንጆዬ ልጅ፣ የኔ ንግስት። የእናት እድል ወደ ልጇ ይተላለፋል ይባላል። ግን ምንም አያውቁ። ህይወትሽ እንደ እናትሽ አይሆንም። ያንቺ ህይወት እንደ ውፊትሽ ቆንጆ ነው የሚሆነው። ውበትሽ ዙፋን ላይ ያስቀምጥሻል። እንደ እናትሽ አትርመጠመጭም። እሱማ እኮ እኔ ከተወለድኩ ጀምሮ ፍላጎትሽ ማብቂያ አልነበረው። እንደዚህ ነው። አሁን ልቤ ትክሽን ደግሞ ተቀቢ። እንደዚህ አድርጊው። እንደዚህ በጣም ደስ ብሎኛል። የኔ ቆንጅዬ ልጅ እባክህ ልጄ፣ ወዴትም ከመሄድ በፊት በቅድሚያ ሄደክ አክስት ሳሊያን አናግራት። እሺ ልጄ፣ አለበለዚያ ግን በኋላ ላይ አታናግረኝም። እሺ ማዬ፣ ነግራታለሁ። በቃ አይሃት አይደል? ይቺ ልጅ ቀባብታና ሰማምራ ወዴት ይዛት እንደምትሄድ ፈጣሪ ብቻ ነው የሚያውቀው። ሴትዮ እንሂድ። ደናውን ልጄ። የኔ ልጅ እህትን ተንከባከባት። እሺ የኔ አባት፣ ምንም አታስብ።
አረ በለው። ይሄማ እንዳልከው ዝም ብሎ አይደለም። ትክክል ነህ። ስብሰባ ክፍሉ ዝግጁ ናት። ሲናናቱ ያዝ። ይሄ ደግሞ ምንድነው? ወኪል ነው? የእውነት የሚከታተልኝ ሰው ቀጥረ ባለው ነው ብቻ። ቆይ ቀለድኩ ነው የሚመስልህ አይደል? ስማ ከዚህ በኋላ አንድ ስህተት ከሰራ በድርጅቱ በር ማለፍ ራሱ አትችልም። ይሄን እንዳትረሳ። ስትወጣ ጠብቃለሁ። እሺ እስኪ ተመረጡትን ቆነጃጅቶች አምጧቸው። እንካ ሂሳብን ተቀበለኝ። እስኪ ልጅ ጠጋበል በእናት። እሱ ጋቁ እቺ ትሽክን አንድ ቀን አገኛታለሁ። ተመልከቺ ምን ያለ ሁኔታ ውስጥ እንደሆነ። ለታክሲ የሚሆነን ገንዘብ ብሰጠን ኖሮ እንደዚህ ያለውንም ነበር። ቢኖራት እኮ ትሰጠን ነበር ማዬ። ስለሌላት ነው ታያት። ብዙ አትከራከሪላት እሺ። አሁን ደግሞ ለእህትሽ ጠበቃውን ሽላት። ዞር በል እስኪ አንተ ልጅ ጠጋ በለ። ትንሽ ጠጋ። ወይኔ ወይ ልጄ። አሮንድም ቀስ ብለን እንደነጋ ቀስ ብለን እንደንጂ አው እሺ ዞር በሉላት። አው ዞር በሉላት እስኪ ያሳልፋት። እማዬ ተመልከችኝ እስኪ በቃ ወደ ቤት ይዞ በሄደ ይሄን ሁሉ ሰው ባንዴ ገለ ነበር። እማዬ እማዬ ማን ነው ምን አለ በደፋው። ደህና ነሽ ልጄ? አህ በጣም ረጅም ልምምድ ነበር። በጉጉት ልሞት ደርሻለሁ። እስኪ በድጋሚ ንገሪኝ እና በስተመጨረሻ እህትሽ ውድድሩ ላይ አሸነፈች ማለት ነው? ትንፋሽ እስከ ውስድ እንኳን ጠብቅኝ እስኪ ልተንፍስበት። ቁንጅና ውድድር የሚያዘጋጀው ያንቺ ሰውዬ እንደሆነ ታውቂያለሽ አይደል? ይኸውልሽ ስሚ፣ ያንቺ ሰውዬ አትበኝ፣ አለበለዚያ ደስ የማይል መልስ ነው የምሰጥሽ። ግን ቆነጃጅትን በመምረጥ ልምድ ያለው ሰው ነው። አንድም ሴት የማያመልጠው ሰውዬ ያንቺ እህትንም ሲያያት። ምን እያደረግሽ ነው አንቺ እብድ? ስለዚህ አታሳብጅኝ። ከዚህ በኋላ አፍሽ ላይ እንዳመጣልሽ አትናገሪ። እማዬ ተመልከች፣ ሰዎች እንዴት እያዩኝ እንደሆነ። እባክሽ እንመለስ በቃ። አንቺ ልጅ አታናጅኝ፣ አለበለዚያ ንዴቴን አንቺ ላይ ነው የምወጣው። ተራመጂ በቃ። አሁን እስኪ ስቶኪንጉን አውልቂው፣ አውልቂው ቶሎ በይ። ሲናን ሲያይኝ በጣም ወዶኛል። እኔ ሳያሳልፈኝ አይቀርም። ቱርክ ውስጥ ያለሁት ብቸኛዋ ቆንጆ እኔ ነኝ። ስልክ ቁጥሬንም ሁሉ ሰጥቼዋለሁ። ዛሬ ማታ ግን ካልደወለልኝ አብዳለሁ። ስደደግ ባለጌ! ይህን አድርጊው ልጄ። ተሳሚያታለች፣ ስልኳን ራሱ ሰጥተዋለች። ነይ ጸጉርሽን ላስተካክልልሽ። ቶሎ በይ ቶሎ በይ፣ ነይ ተራመጂ። ብዙ አይከፋም። ከእነዚህ ውስጥ አንድ ምርጥ ቆንጆ መርጫለሁ። አውቃለሁ አቶ ሲናን። በይኔ እማዬ፣ እንደዚህ ሁኝ እዛ ውስጥ ልክ። ምን ነካሽ ልጄ? ለምንድን ነው የማትገቢ? ምንም ሁኔታ ላይ ብትሆኝ ውብ ነሽ። ሁሉም ነገር አብቅቷል፣ ምንም አታስቢኝ። እዚህ ነው የምንገባው። ይቅርታ፣ ምርጫው ተካሂዷል፣ አብቅቷል። ምን ማለት ነው አብቅቷል? የእኔም ቤት ሁሉም ሰው ሄዷል። አርፍዳችሁን የደረሳችሁ? አይ ይሄማ በፍጹም አይሆንም ጌታ። እኛ እኮ መች ገባን? ሊሆን አይችልም። ነይ እባክሽ የእኔም ቤት። አትች እማዬ፣ ነይ ግቢ ልጄ፣ ነይ ግቢ። ሲና ነይ ግባ እባክሽ። እመቤት ተዋቸው።
ይኸውልህ ልጄ በጣም ከሩቅ ቦታ ነው የመጣነው እና ሁለት ደቂቃ አርፍ ደንብ እንደስ አናስገባም አሉን። ይኸውልህ እሷ ልጄ ናት፣ የዓለም ቆንጆ ናት፣ ውበቷ አይታይም? እባክህ ለልጄ አንድ ድል ስጣት፣ በፈጣሪ ስም እለምናለሁ፣ ለልጄ ድሉን አትፈጋት እባክህ። ግን ሰዎች ያሉሽ ልክ ነው፣ በጣም አርፍደሻል። እኛም ስልካችንን መስጠት አለብን። ምን አልሽ? አሁኑኑ ለልጅ እድል ማትሰጣት ከሆነ እውነት ላለው በመላ ከተማ ውስጥ ነው ስምንም አጠፋው። ልታስፈራሪኝ የሞከርሽ ነው? እንዴት ብትንቅኝ ነው እንደዚህ የምታደርጊው? 18 ቁጥር ትዝ አለ? የዛችን ዘልዛላ ስልክ ቁጥር እንደተቀበልካት ሰምቻለሁ። የኔ ልጅ የሚገባትን ቦታ ለእሷ ልሰጣት ነው አይደል? ግን እንደዛ ማድረግ አትችልም። አሁን የካሜራ ቡድኑ እንዲመለስ ነገራቸው። ተመልሰው መጥተው ልጄን ፎቶ እንዲያነሷ ትፈልጋለሁ። ይሄ ትልቅ ድርጅት ነው እመቤት፣ ጨዋታ ያዝን ነው እንደሚመስልሽ? ጭራሽ ልታስፈራሪኝ ትሞክሪያለሽ? እያናገርሽ ያለሽው ማንን እንደሆነ ታውቂያለሽ? ሲናን ኤግማንን እያናገርኩት እንዳለሁት ሁላ አንተም እያናገርክ ያለው ፋዚሌት ታማክራንን ነው። አንቺ ማንነሽ እባክሽ? ማን እንደሆንኩ ለማወቅ ትፈልጋለህ? እይ እኔ የዚች ቆንጅዬ ልጅ እናት ነኝ። አሁን ይሄን ጊዜ በውስጥ ምንም አታመጪም ብለህ የስሜን መጀመሪያ ሁሉ ረስተው ከዚህ በር መውጣት እንደምችል እያሰብክ ነው ያለው። ግን አታስበው ትንሹ፣ ምክንያቱም የልጄ መብቷ እስካልተጠበቀላት ድረስ፣ እድል እስካልሰጣት ድረስ፣ እስከ ህይወት መጨረሻ ድረስ አይደለም ማንነቴን ስሜን እንኳን እንድትረሳው አልፈቅድልም። አሁን ስልኳን ከተቀበልካት ከዛች መጓጓ ሴት የኔ አንሳ ነው? እስኪ ንገረኝ። ለልጄ እድሉን የማሰጣት ከሆነ ግን ሰው ሁሉ ምን አይነት ወራዳና ቅሌታም እንደሆንክ እንዲያውቅ አደርጋለሁ። ቆይ እየቀለድኩ ነው የሚመስልህ አይደል? ስማ፣ ከዚህ በኋላ አንድ ስህተት ከሰራ በድርጅቱ በር ማለፍ ራሱ አትችልም። ይህን እንዳትረሳ። ማታ ላይ ወደ ሆቴሉ ትምጣ። ማታ ላይ? ቆይ ማታ ላይ ልጅ ሆቴል ውስጥ ምን ትሰራለች? ምክንያቱም አሁን ላናገራችሁ ስለማልችል፣ ምሽት ላይም ቢሆን ምንም አይነት ጊዜ የለኝም። ከሰዓቱ 5 ደቂቃ ቀድማችሁ እንድትመጡ፣ ከዛም በኋላ ከ25 ደቂቃ በላይ አብሬያችሁ ማሳለፍ አልችልም። ደግሞ ስትመጣ አለባበሷን ታስተካክል እና ብቻዋን ነው መምጣት ያለ። ብቻዋን መምጣት አትችልም። አይሆንም። ብቻዋን ትምጣ ማለት ምንድን ነው? ምን ነካ? እናቷ እኮ ነኝ። ከማንም ወበዴ ጋር ማታ ላይ ሊያውም ሆቴል ውስጥ እንድትሆን ብቻዋን አለቃትም። እኔም አብሬያት እመጣለሁ። ብቻዋን ካልመጣች ሂጂና ለከተማው የፈለግሽውን ማውራት ትችላለች። እሺ በቃ ከእህቷ ጋር ትምጣ። እንደዛ ነው። ከአንቺ ጋር አይሆን እንጂ ከፈለገችው ሰው ጋር መምጣት ትችላለች። እታች አንድ ሴት አለችና ዝም ብላ ትጮዋለች እንድታውቀው ብዬ ነው። በጣም ከባድ ነገር ነው እውነት። ከዚህ ሴት ጋር መታየት ራሱ ከባድ ነው። ከሴቶቹ መሃል ከአንዷ እናት ጋር ትጣላ ነበር። ፈጣን ሰላይ ነው ያለህ። እባክህ ምን አድርገህ ነው? ልጅቷን ጀንጅን ነው አይደል? እኔ እሷ ናት እንጂ የፈለገችኝ። ወንድሜ ላናግራት እንዳልፈለግኩ ሲገባት ከእናታው ጋር አጣላች። ምን እንደ ሰለቸኝ ታውቃለህ? አንተና በአንተ ዙሪያ ያሉ ስፍር ቁጥር የሌላቸው ርካሽ ሴቶች ሰልችተውኛል። በጣም ርካሽ የሆኑና ገንዘብ አሳዳጅ ሴቶች ብቻ ናቸው የከበቡ። አንተም ትጠቀምባቸዋል፣ እነሱም ይጠቀሙብሃል። የአንተ መጨማለቅ ለእነሱ የገንዘብ ምንጫቸው ነው። ይህንን ማድረግ አትችልም። የአንድ ቀን አዳር ሴቶች ለዚህ ጨዋ ስራ አይሆኑ። ወንድሜ ያቺ ሴት የምፈልጋት ለምን እንደሆነ ታውቃለህ? ሲናን በቃ እባክህ እኔን ለማታለላት ሞክር። በጣም ነው ሰለቸኝ። ሁሉም ሰው ለአንተ አሻንጉሊት ነው። እማዬ ብትል አባዬ፣ ማናችንም ልናደርገውን አልቻልንም። እንዴት አድርገን ቆፍጣና ልናደርግ እንደምንችል አናውቅም። ግን ከዛሬ በኋላ እድሜ ልክህን የቤተሰባችንን ስም ሆነ ማናችንም እንድታዋርድ አልፈቅድልም። የምልህ ግልጽ ነው አይደል ሲናን? እስኪ ትንሽ ተረጋጋ ወንድሜ። ምን እንደተፈጠረ ሳታውቅ ነው እንደዚህ እየተናገርከኝ ያለው? እስቲ ቢያንስ ምን ተፈጥሮ ነው ሲናን ብለህ ጠይቀኝ። ሰላይ ሁሉንም ነገር ነግሯል፣ ግን የሴትዮዋ ችግር ምን እንደሆነ ነግሯል? እሺ ምንድን ነው ንገረኝ እስኪ። እማዬ ሳትመጣ እነዚህ ናሙናዎች እናያቸው። አዎ፣ በኋላ ላይ ስንያዝ ለማስመለስ ስንደናበር ትልቅ ችግር ውስጥ እንዳንገባ ብዬ ነው። ያስሚን ውዴ፣ እኔን በዚህ የማገዝ ግዴታ የለብሽም። እሱን ታውቂያለሽ አይደል? ይሄ በበረዶ የተሰራው ልብ ቅርጽ ያምራል፣ ለውድ አማቾቼ ይመጥናል። ውዴ፣ ይህ ቅንጡ ምርጫሽን ከባልሽ ጋር ለጋብቻ ክብረ በዓላችሁ ተጠቀሚበት።
ማለቴ ካከበራችሁ ወደፊት ምን እንደሚፈጠር አይታወቅም። እኔ ለወላጆቼ የሚመጠናቸውን ነገር ነው የምፈልገው። በጣም ልዩ ነገር በሰዓት ውስጥ የሚቀልጥ መሆን የለበትም፣ የሚቆይ መሆን አለበት። የጋብቻ በዓላቸውን የሚገልጽ። ስለዚህ ከፈለግሽ የቅብስራዎቹን ማየት ትችያለሽ። ምን አይነት ደፋር ነሽ? ከወርቅ ውጭ ምንም ነገር መግዛት አትችይ? ዳግመኛ እንደዚህ ስትይ እንዳልሰማሽ። የኔ ውድ ግን ከወርቅ በላይ ፕላቲኒየም ቅቡ ይበልጣል። ለነገሩ ይህንን እንዴትና ከየት ልታውቂ ትችያለሽ? እሺ የፕላቲኒየም ቅብ ይሆንልኝ። እናቴ ዳክዬ በጣም ነው የምትወደው። ስለዚህ ነገ ናሙናዎቹን እንድታሳይኝ እጠብቃለሁ። መልካም ቀን። ሄድኩኝ። ሰሊን ንግግርሽ ደስ አይልም፣ እና ከምንም ነገር በላይ ደግሞ ከሰዎች ጋር ስንሆን የምትናገሪውን ነገር እየተጠነቀቅሽ። እኔም ቅናትሽ በጣም ነው የሚያስጠላኝ ያስሚን። እና እባክሽ ጥሩ እንደሆንሽ ለማስመሰላት ሞክሪ። ማንነትሽን አውቀዋለሁ። ማስመሰል ምንም አያምርብሽም። የወንድምሽ ሚስት ነኝ፣ ቦታሽን እወቂ። በግድ ነው የተቀላቀልሽኝ ምራቴ። ወንድሜ ላይ በግድ ከተጣበቀችበት መሽገር ለይቼ አላይሽም። ወንድሜ አንቺን በማግባቱ ስህተት መስራቱ ሳያንስ ጭራሽ እሱን በነገር እየጠመዘሽ እዚህ ቤት ውስጥ ችግር ከመፍጠር ውጭ ምንም የጠቀምሽን ነገር የለም። አንቺ ማለት ለእኔም ሆንሽ ለቤተሰብ በቃሽ። አሁኑኑ የልዜ ሚስት ይቅርታ ጠይቂያታለሽ። የሚያናድር ነገር ነበር ስትል የነበረው። ይቅርታ ጠይቂያታልኩሽ። ይቅርታ አድርጊልኝ አማቼ። አሁን ወደ ክፍልሽ ሂጂ። በጣም አመሰግናለሁ፣ ግን እስከ ዛሬ ድረስ ስንት አይነት አስቀያሚ ንግግር እንደተናገረችኝ ልነግርሽ አልችልም። አንቺ ምን ያህል ጊዜ አስቀያሚ ንግግር እንደተናገርሻት ላስታውስሽ ያስሚን። ምንም ሳይሰለቸኝ በየቀኑ ያልሻትን ልቆጥርልሽ እችላለሁ። እያንዳንዱን እዚህ ቤት የምታደርጊውን ነገር፣ ሁሉንም ነገር አውቃለሁ። ልጄ ላይ የሚደርሰውን ነገር እያየሁን ቢሆን እንኳን እሱን በመደገፍ ፋንታ አንቺን ደግፌ ቆሜያለሁ። ግን ሰው በንቀት የምትናገሪውን ንግግር እንዳላየሁ ማለፍ አልችልም። ሁሌም ባለፈ ጉዳይ እወቀሳለሁ። ሁላችሁም እኔ ላይ ነው የምትበረቱት። ከዚህ ቀደም ያሳለፍሽው ሕይወት፣ የቀድሞ ሥራሽ፣ ምንም ቢሆን እመኝኝ ለእኔ ምንም አይጠቅመኝም። ስላሳለፍሽው ቆሻሻ ሕይወት ስናስብ፣ አዎ ማናችንም ደስ አይለንም። ግን ለመርሳት እየሞከርን ነው። ሁሉንም ረስተነዋል። እዚህ ቤት መጀመሪያ የመጣሽ ቀን ታስታውሻለሽ? እጃችን ስንሰጥሽ እንድትይዥን ብዬ ነበር የነገርኩሽ። ግን ያጎረሰሽን እጃችንን እንድትነክሽን አይደለም። ይሄውልሽ፣ የባልሽ እናት እንደመሆኔ ላስጠንቅቅሽ። ልጄን አታናጅው እና እህቱን ማስቀየም አቁሚ። አለበለዚያ ግን እኔን እልህ ውስጥ ትከችኛለሽ። የልጄ ፍቅር እንኳን ከዚህ በፍጹም ሊያድንሽ አይችልም። ሄሎ፣ ምን ነካሽ ሹክሪያ? ለምንድን ነው በዚህ ሰዓት የምትደውይልኝ? አክስት ሰሊሃ? ያሲን፣ አንተ ነህ እንዴ? አዎ አክስቴ፣ እናቴ የቤት ስልኳን ትታው ስለሄደች ነው። ምን አይነት ነገር ነው? አዲስ ነገር ካለ ትደውላለች ብዬ ስጠብቃት ነበር። በል ስልኩን ስጣትና አድራሻውን ልንገራት። ግን ደግሞ አሁን ከከተማ ውጪ ናት። ውይ አምላኬ፣ አሁን ምን ላደርግ ነው ታዲያ? አይ አይ፣ ምንም አያሳስብሽ። አጉል አርጋሽማ አትሄድም። ከቅርብ ጓደኞቿ መሀል አንዳቸውን ትተካልሻለች። ጎረቤቶቿ ናቸው፣ ልምድ ያላቸው ቁጥቦች ናቸው። እንደውም እናቴ በጉዳዩ ላይ በምንም ተአምር እንድትጨነቅ አትፈልግም። እና ደግሞ እናቴ የሄደችው አክስቴ ፋዚሌት ትተካሻለች ብላ ስለተማመነች ነው። ፋዚሌት አልከኝ? ፋዚሌት ደግሞ ማናት? ስሚ፣ ዛሬ ላንቺ በጣም ወሳኝ ቀን ነው። ኔ ልጅ ልጁ በጣም ብልጥ ነው። አሁን ምስቅልቅል ያለ ሁኔታ ላይ ሆነች ነው ያየሽ፣ ግን ከዛ በኋላ ላይ ዘንጠሽ ስትሄጂ ደግሞ ይደመማል። ከዛ ያቺ ስልኳን የተቀበላት አመዳምን ልጅ ያናግራት እንደሆነ እናያለን። ጫፍሽ ላይ አትደርስም። እውነቴን ነው፣ ጫፍሽ ላይ አትደርስም። ይህ ልጁ ላይ እኮ በጣም ይጮሽበት። ከዚህ በኋላ በምንም ታምር እኔን ሊመርጠኝ አይችልም። የምን አይነት ንግግር ነው? ለእናትሽ እንደዚህ አይነት መልስ ይገባታል? ቆይ ስሚ፣ ለልጁ ልክ ልኩን ባልነግረው ኖሮ
ይሄን ቤት ቁጭ ብለሽ ያለቀሽ ነበር እና ደሞ አንድ ነገር ልንገርሽ ቤቴ በር ላይ ምንድነው የምታደርገው ማትረባ ቆይ ምን አልባት አንድ ነገር ሊነግረን ፈልጉ ይሆናል በጣም አስቸኳይ ነገር ነው ወይዘሮ ፋዚሌት አንዴ ብቻ አዳምጪ ስሚው እንዴት እንደሚናገር እሺ ንገረኝ እናቴ የት ናት ትልቁ ቤት እንድትሄጂ ትፈልጋለች አምላኬ እያቀላርክ ነው እንዴ አንተ ልጅ የኤጌርማ ቤት ውስጥ ትሰራ የነበረ ዘመዷ ልጇ ወልዶ እሷ ጋር ሄዳ ነው እና ለተወሰነ ጊዜ የሚሸፍንላት ሰው ትፈልጋለች እናቴ አንቺን መርጣሻለች ያው ጎረቤት ስለሆናችሁ ነው በጀልባ ስንጓዝ አይንሽ ተተክሎበት የቀረውን ቤት አስታወሽው እንደሱ አይነት ቤት ነው ማየ እናት እኔ የኤጌማን ቤት እንድንሄድ መረጠች ሰላም ለመፍጠር ትፈልጋለች ማለቴ በሁለታችሁ መሃል ያለውን ጸብ ለማብረድ ነው አሁን ማየ ዘመዳችሁ የእውነትም እዛ ቤት ነው የምትሰራው አክስቴ ሰሊያ ማታ አራት ሰዓት ላይ ነው የምትወጣው የሰራተኞች መግቢያ በር ላይ ትቀበልሻለች የምትሰሪውን ስራ ታሳይሻለች የቤቱንም መቤቶች ታስተዋውቅሻለች ከዛ ቀላል ነው በቃ ሰማሽ ማየ በቃ ዛሬ ሰምቻለሁ ጆሮዬ በደንብ ይሰራል እኮ ይቺ ሹክሪያ አብድ ናት ይህንን ማመን ይከብዳል እና እናት ትልቁ ቤት ውስጥ ስራ አገኘችልኝ ማለት ነው በእርግጥ ድሮ ላይ እሷን ብዙ ቦታ ስራ ልካት ነበር ግን ትንሽ ላስብበት እስኪ ትንሽ ጊዜ ውስጄ ላስብና ከዛ መልሴን እነግራለሁ ተግባባን ጥሩ ነይ ወደ ቤት ግቢ ልጄ ማታ ብዙ ስራ አለብሽ እሽማ ይመጣለሁ ወይኔ ጉዴ ነው መጽሔቱን እኔም እዛ ካልገባው ስትላል ነበር እንዴ ግን ደስ ያላት አትመስልም አይ በደስታ ልትሞት ደርሳለች ግን እናቴ ጸባ እንደዚህ ነው አንተ ፊት ደስ እንዳላት ማሳየት አትፈልግም እንደምትስማማ እርግጠኛ ነኝ ታያለህ እባክሽ አንዴ ከኔ ጋር ትመጫለሽ ምንድን ነው አለባበስሽ ይሄ ረዥም ታሪክ ነው ማታ የሆነ ስራ ማታ ላይ ደግሞ የምን ስራ ነው ያለሽ ምንድን ነው ኤጄ መጽሔቱን የት ነበር ያየሁትኝ ወይኔ አምላኬ ወይ አምላኬ የቱ ጋር ነው ያለው የቤቱ ምስል የትኛው ገጽ ላይ ነው ጉድ ነው አትሄጂም አልፈቅድልሽም አትሄጂም የማይሆን ነገር ነው በቃ ግን እናት ስለ እናትሽ አይመለከተኝም ለገንዘቡ እድሉን ፈጥረንላታል ሌላ ምንድን ነው የምትፈልጊው የከተማው ቆንጆ ምንትስ ከወንዶች ጋር ሆቴል ውስጥ መገናኘት ምን ማለት ነው ልታሳብጂኝ ነው እንዴ ያሲን እባክህ ዝም በል እናት የተሰማህ ከፈለገች ትስማ ምን ቸገረኝ መናገር ያለብኝን ነገር ነው የምናገረው እናትሽ ነሽ ግን ለእንደዚህ አይነት ነገር የምትገፋፋሽ ምን አይነት ሴት ነሽ የኔ ፍቅረኛ ከወንዶች ጋር ሆቴል ውስጥ ተቀጣጥራ በምሽት ያውም ነብሰ ገዳይ ልታደርጊኝ ነው ወንዶች እያልክ የምጠራቸው ሰዎች እኮ ትሄድሽ እንጣላለን ኤጄ ምን ያበቃል እያልኩሽ ነው ግልጽ ነው ያበቃል ጨርሻለሁ ምን እያልክ ነው ያሲን ቆይ ምን ማለት ነው ያሲን እንዴ ቆይ እህቴ ምን ሆናችሁ ነው? እባክሽ እህቴ እንዴ ነው እሱ? እህቴ ውድ ምን እንደተፈጠረ ንገሪኝ። አምላኬ ሆይ እነዚህ ጆቼ እነዚህን ውድ ዕቃዎች ሊነኩ ነው። ውይ እማዬ እየቀለድሽ ነው እንዴ? ውይ ምን ነካሽ? ምን ሆነሽ ነው አንቺ? ከይሲ ልጅ አስደነገጥሽኝ እኮ። ይኸውልሽ እድሜሽ ሙሉ ስታልም የነበረው ቤት ውስጥ ግቢ። ለምንድን ነው እቺ ልጅ ሆቴል የምትልኪያት?
ለምንድን ነው ልጅ የምትጮህ? ሁሉን ነገር የተፈጠረውስ ባንቺ ምክንያት አይደል? ለታክሲ ገንዘብ ብሰጭም ኖሮ አናረፍድም ነበር። ቢሆንም በማታ ሆቴል ልትወስጃት አትችይም። እህትሽ እኔን ደግሞ አናግራት አልነገርኩሽም ነበር ወይ? አትንገሪያት አላልኩሽም? አሁን አትፈልገውም፣ ስለምትፈራሽ ነው እሺ ያለችሽ። አሁን ለእኔ ነገርሽኝን ንገሪያት። ኤጄ ኤጄ ሂጂ እና ታጠቢ። ምን ነካሽ? ንገሪያት እንጂ። ሂጂ እና ታጠቢ አልኩሽ። ኤጄ ነይ ተመለሺ። እሺ አንቺን ስለምትፈራ ነው ይሄንን የምታደርገው። ግን እኔ በፍጹም በዛ ሰዓት ላይ ሆቴል ይጃት አልሄድም። በግዴታ ተወስጃታለሽ። በአንቺ ምክንያት ነው ዛሬ አርፍደን የደረስነው። ስለዚህ ተወስጃታለሽ። ይህ ለእህትሽ ያለብሽ ዕዳ ነው። ተወስጃታለሽ። በአሁኑ እንደሚሳካላት እርግጠኛ ነኝ አልኩሽ እኮ። የእስከ ዛሬው ልፋታችን ዋጋ አግኝቶ ሊሳካልን ነው። በዛ ላይ ያ ሲናን የጌማን የሚሉት ልጅ ሁለተኛ እድል እንዲሰጣት ያደረግኩት በመከራ ነው። ሲናን ያልሽ? አዎ ሲናን ያልኩት። አዎ ሲናን። ወደ ትልቁ ቤት መግቢያ ቁልፍ ይዞልኝ ነው የመጣው። የፈጣሪ ስራ ብቻ ተመልከቺ፣ ታምር እኮ ነው። እነዚህን የገማኖች ዕጣ ፈንታችን ሊያደርጋቸው በየአቅጣጫው እያመጣልን ነው። አሁን እድል እየቀናችን ነው። የኔ ልጅ ዕጣ ፈንታ እጇን ስትዘረጋለን ደስ ብሎ መቀበል ነው። ልክ እንደ ሁልጊዜው ነው። ማመን የምትፈልጊውን ነገር ብቻ ነው የምታምኝ። ቆይ ግን ለምንድን ነው ሁሌ የምትበሳጭው? እህትሽ እዛ ሆቴል ትሄዳለች። ጉድ እኮ ነው። አምላኬ እባክህ ትዕግስት ስጠኝ። ለሌላ ነገር የምትሄድ አስመሰልሽው እኮ። በፍጹም ትሄጃታለሽ። ከእህትሽ ጋር እንድትሄጅ የፈለግኩት እህትሽ ብቻውን መሆን ስለሌለባት ብቻ ነው። በቃ ያሲናን የሚባል አለቃ ነኝ ባይ ፍጥረት እህትሽን ያናግራታል። ከዛ ለስራው እንደምትሆን ሲገነዘብ የመጨረሻ ውድድር ላይ እንድትሳተፍ ያደርጋታል። በቃ ከሲናን ኤጌማን ጋር ነው ጭራሽ የምትገናኘው? አዎ ከእሱ ጋር ነው። ያንን ሴታውን ልጅ ዛሬ በስንት መከራ ሁለተኛ እድል እንዲሰጣት አሳመንኩት። እና እህትሽ እድል በቀናት ቀንም ላይ እኔ ስራ አገኘው። የፈጣሪ ስራ ተመልከቺ። ፈጣሪ ሁሉንም ነገር ሲያመጣው በአንድ ጊዜ ነው የሚሰጥሽ ወይዘሪት አዛን። የፈጣሪ ኃይል ካልሆነ ምንድን ነው? ስሚኝ፣ ያ ትልቅ ቤት የእህትሽን የወደፊት ህይወት የሚያስተካክል ለእኛም ህይወታችንን በምቾት የምንኖርበት መንገድ ነው። ይህንን መረዳት አለብሽ። መጀመሪያ ሰራተኛቸው እንሆናለን፣ ከዛ እምነታቸውን እናገኛለንና ወላጆቹ እንዲወዱን እንዲቀርቡን እናደርጋለን። እንደዛ ከሆነ ደግሞ እህትሽ ቱርክ ውስጥ ያለች አለች የተባለች ቆንጆ ትሆናለች። አሁን መንገዱን በደንብ ተሻግረናል ወይዘሪት አዛን። በዚህ በኩል እናቴ፣ በሌላ በኩል ያሲን። ኡፍ ስልኬንም አያነሳም። ከሄድሽ ግንኙነታችን ያበቃለታል ብሎኛል። እና ቆይ አንቺ ምንድን ነው የምታስቢው? ውድድሩን አሸነፍሽ እንበል። የእውነት ግን የቱርክ ቆንጆ መሆንን ትፈልጊዋለሽ እህቴ? እሱማ መሆን እፈልጋለሁ። ማን አይፈልግም? እማ እያለችው ነገር ቢሆንስ? ፈጣሪ ምልክት እየሰጠን ቢሆንስ? አንቺ ልጅ እስካሁን ተቀምጠሻል? በአንቺ ምክንያት የመጀመሪያ ቀን ላረፍድ ነው። እንዴት ነው አሁን ፊትሽ ሜካፕ ልቀባሽ ወይስ ራሴ ላዘጋጅ? አንቺ ሂጂና ለራስሽ ተዘጋጅ። ልጅቷ ማድረግ ያለባትን ራሷ ታደርጋለች። እንደ እሱ ነው የምትይው? እሺ እንግዲህ ይሁና። እሺ በቃ ይህን መቀባት አለባት። ኩል ይሄኛውን ትጠቀሚያለሽ፣ ይሄኛውን ደግሞ ከንፈርሽን፣ ደግሞ ይህንንም ትቀቢያታለሽ። እሺ እማዬ። በቃ አሁን አይርፈድብሽ፣ ሂጂ በቃ። አንቺ እንደምትቀቢያት ትቀባለች። ስሚኝ፣ ምንም ድንብርብርሽ እንዳይወጣሽ ልጄ። እህትሽ አጠገብሽ ትሆናለች። በፍጹም ብቻሽን አትተውሽ። ታሸንፊያለሽ ልጄ፣ ታሸንፊያለሽ ነው። ሂጂ በቃ ሂጂ። እሺ እሺ እሺ። ቆይ አንቺ እንደዚህ ለብሰሽ ነው እንደ የምትሄጂው? አይሆንም አይሆንም፣ እንደዚህ ሆነሽ አትሄጂም። አይሆንም፣ በሚገባ መልበስ አለብሽ። እስቲ ለአንዴ እንኳን ሰው ፊት የሚቀርብ አለባበስ ልበሺ። ከኤጄ ቀሚሶች መሀል አንዱን ልበሺ በቃ። እና ደግሞ ከሰዎቹ ጋር በምንም ክርክር ውስጥ እንዳትገቢ፣ ቢናገሩ እንኳን ያላግባብ መልስ እንዳትሰጪ። ብቻ አንቺ ስራ እህትሽን ዝም ብለሽ መጠበቅ ነው። አይንሽን ከእህትሽ ላይ እንዳታነሽ። ይኸው ነው በቃ። በሉ የኔ ውድ ልጆች ይቅናችሁ። እንግዲህ በሉ ለባብሱ፣ ሰዓቱ እንዳይረፍ ቻው ቻው። እህቴ አሁን ምን ላደርግ ነው?
ይሄ ለኔ ሆነኛል እንዴ? በጣም ይገርማል። ሌላ ሰው ነው የመሰልሽው። እኔ ጭንቅ ብሎኛል በእናትሽ። ጸጉርሽን ተሰርተሽ ብትለቂ ምን ችግር አለው? ቅንድብሽን ብትስተካከይ ኩል ብትኳይ ምን አለበት? ሲናን ከሚይዛቸው ሴቶች ትበልጫለሽ እንጂ አታንሽ። የእውነት በጣም ነው ያማረብሽ። አራ ኤጂ ኤጂ ሄ ቆይ ምንድነው? ማንንም ሰው ሰርግ ላይ ምሄድ መስሎ አይወጣም። በይቀንሽልኝ በጣም በስቶብኛል። እህ ነገርኩሽኩ ምንም ችግር የለውም። ሜካፕ መቼም ቢሆን አይበዛም። ደግሞ ራስሽ ልቀባብልሽ አይደል እንዴ ተቀባሽው? ምን ያገናኘዋል? ሲጀመር እንደዚህ አብዝተሽ ትቀብኛለሽ ብዬ ልገምት ይችላል። ነገርኩሽ ሜካፕ ምንም አይበዛም። ቆይ አንዴ ቆይ፣ አይኔ ስር የጠቆረውን ታይዋለሽ? እሱን እንጥረገው፣ ይሄን እንቀንሰው። እህቴ ሰዓት ይረፍድብሻል። በይ ቶሎ በይ። እሺ በቃ ያዥኝማ። ውይ ይሄ ደግሞ በጣም ነው ያሳመረሽ። ትሰሚኛለሽ? ለማዬ እንዳልተመረጥሽ እንነግራታለን። ከዛ ያበቃል። ሌላ ምንም ነገር እንዳትያት። ከኔ በፊት ቀድማ ከመጣሽ ደግሞ ምንም እንዳትደናገጪ። ቁጭ ብላችሁ ጠብቁኝ። እሺ እሺ። በይ እህቴ አመሰግናለሁ። እኔም አመሰግናለሁ። እሺ አመሰግናለሁ። መልካም ምሽት። አምላኬ ምን አይነት ቤት ነው? እንደዚህ አይነት ቤት ደግሞ አይቼ አላውቅም። ይሄማ ቤት ብቻ አይደለም ቤተ መንግስት ነው። ወይኔ አምላኬ! ወይ እባክህ አምላኬ፣ እባክህ እንደዚህ ልትጣብታብ አድርገኝ። ደህና መሻቸው ወንድሞቼ። ወይዘሮ ፋዚሌ ትባላለሁ፣ እየጠበቁኝ ነው። በሩ ልትከፍትልኝ ትችላለህ? ማንን ፈልገሽ ነው? ወይዘሮ ፋዚሌት የምትባል አላውቅም። እኔ ወይዘሮ ፋዚሌት ነኝ። ውስጥ እየጠበቁኝ ነው። አስገባኝ። ውስጥ እየጠበቁኝ ነው። ማንን ያልሽ? እኔን ነው ቤት። ወይ ቆይ ነግራለሁ፣ አፌ ላይ ነው ያለው። እስኪ ትንሽ ተረጋጋ ባክ። እንዴ ስማ፣ ማን ነበረ? ቱዋ ሳሊያ፣ የወይዘሮ ሳሊያ እንግዳ ነኝ። በላውን በሩ ክፈትልኝ። እንግዳዋ ነሽ? አዎ። እዚህ ጠብቂኝ፣ ጠርቻ ትመጣለሁ። ምን አልከኝ? ግን እኮ ብርድ እኮ ነው፣ ለዛ ነው። አይ ፋዚሌት እንደምታዩ በሩ ትልቅ ነው። እንዲህ በቀላሉ አይከፍቱትም። ምን ጠብቀሽ ነበር? መቼም ልክ እንዳዩሽ ከፍቶ ሊያስገቡሽ አይችሉም። እንዴት ደስ ይላል! እንደ ቢራቢሮ ክንፍ ነው የሚከፈተው። ይገርማል። ወይዘሮ ሳሊያ ወይዘሮ ሳሊያ አንቺ ነሽ አይደል? ወይዘሮ ፋዚሌት ነሽ? ወይዘሮ ፋዚሌት ነኝ። አውቄሻ። እንኳን ደህና መጣሽ። አመሰግናለሁ። ተከታይኝ ባክሽ። ወጥ ቤቱ በዚህ በኩል ነው። ደህና መሸህ? ደህና መሸሽ? ከአቶ ሲናን ኤጌ ማን ጋር ቀጠሮ ነበረኝ? ወይዘሪት ኤጄ ነሽ? አዎ ወይዘሪት ኤጄ ነኝ። የክፍሉ ቁልፍ ምንድን ነው? አቶ ሲናን ቀጠሮች ክፍል ውስጥ እንደሆነ ነው የነገረ። አንቺ መግባት ትችያለሽ። አልገባኝም። ይኸውልሽ እመቤት፣ አሁን እሱ ወጣ ብሎ ነው። እሱም ከትንሽ ደቂቃ በኋላ ይመጣል።
ይሄን ድሰጥሽ ነው የነገረኝ። ፎቶውን ክፍል ውስጥ ነው የምነሳው? ማለት ፎቶ ለመነሳት ነው የመጣሽው? እንደዛ ከሆነ ዛሬ የሚሆነው። አዎ ለነገሩ መቼስ ያንን የሚያህል አዳራሽ ለአንድ ሰው ብቻ ብለው አይከፍቱም አይደል? መልካም ምሽት። ውስጥ ሰው አለ? ሰላም ነው? እንደምታውቂው ስራው ቀላል አይደለም። እኔ ከ30 አመት በላይ እዚህ ቤት ውስጥ አገልግያለሁ። 30 አመታት ረጅም ጊዜ ነው አይደል? በጣም ይገርማል። 30 አመት? ፈጣሪ አሁንም ለስራው አቅምና ጉልበት ይስጥሽ ወይዘሮ ሳሊያ። ብዙ ኃላፊነት አለብሽ ማለት ነው። ይሄን ስራ መስራት አልችልም የምትይ ከሆነ ወይዘሮ ሴቪንቼ በጣም ከምትቸገር ልጄ ጋር መሄዱን ትቼ እዚሁ ብቆይ ይመርጣል። ልጄ ጋር መሄዱን ትቼ ስትይ ምን ለማለት ነው? እንዴትስ ይሆናል? ስራው ምንም ይሁን 35 ሰዎች መቆጣጠር ቀላል ነገር ነው። እኔም ቢሆን ለ30 አመታት ሰርቻለሁ። 30 አመት የትኛው ድርጅት ውስጥ ነው ስትሰሪ ነበር? ምግብ ቤት። ለማንኛውም ግን በዚህ ላይ ምንም አትጨነቂ ወይዘሮ ሳሊያ። እኔንም ማሰልጠን ያለብሽ አይመስለኝም አይደለ? እሺ ገባኝ። ግን ለስራው በደንብ ለብሰሽ መገኘት አለብሽ። ንጽህና ወሳኝ ነገር ነው። እኔም መዘነጥና መሽቀርቀር በጣም አድርጌ ነው የምወደው። እኚህ እስኪ በእናትሽ በሱ ላይ እንኳን ምንም አታስቢ። ሁሌ እንዲህ ነኝ። ስለ ዝነጥ አይደለም የማወራው፣ ንጹህ ልብስ ስለመልበስ ነው። ወይዘሮ ፋዚሌት፣ መጥፎ ሽታ ሸታለሁ እንዴ? አረ ማለት አረ ምን ማለት ነው? እዚህ እንደዚህ አይነት ንግግር አንናገርም። ቃላቶቻችንን እንመርጣለን። በጣም ንጹህ እና ስርዓት ያለው አለባበስ ነው የምንለብሰው። ምናልባት የሚያስፈልጉሽ ልብሶች ከሌሉሽ እኔ ከሰፊ ቤት ላዘጋጀ። ደግሞ የምን ማለት ነው አልኩ። ወይ ይቅርታ። ለማንኛውም ልብሱ አያስፈልገኝም። ተዩ፣ ፈጣሪ ይመስገን ያልሽ ሁሉም ነገር አለኝ። እና ደግሞ ጸጉርሽን በሥነ ሥርዓት መስተካከል አለበት እባክሽ። ሁልጊዜም ጸጉር ወደ ላይ ነው እንዲያዝ የምንፈልገው። እዚህ ቤቱ ጸጉር ሰሪም አላችሁ? ስሚኝ፣ መጀመሪያ ወይዘሮ ሴቪንቼን ትተዋወቂያታለሽ። ወይዘሮ ሴቪንቼ ሳትፈቅድ ምንም የሚሆን ነገር የለም። እሷ ታይሻለች፣ ታናግርሽና ተወስናለች። ሁሉም የሚሆነው በእሷ ነው። እሷ አይታሽ ከወደደችሽ ነገ በጠዋት ስራ ትመጫለሽ ማለት ነው። በይ ነይ። ሴቪንች፣ እንዳትናደጅብኝ፣ አይን ጨፍኛለሁ። አታስቢ፣ ስዕሎችሽን አላያቸውም። ሴቪንች፣ እየሰማሽኝ ነው ውዴ? ሴቪንች ስሚ፣ አሁን አይኔን ልገልጥ ነው።
ይሄ ሰርጋችን ፎቶ ነው። ሴቬንች እየሰማሽኝ ነው? ሴቬንች ተኝተሻል እንዴ ውዴ? ሴቬንች ሴቬንች አይንሽን ግለጪ። ሴቬንች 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 እዚህ ማንም የለም? እናትና ልጅ ሁሉንም ነገር አቀደዋል። ሆቴሉ ክፍል ይመጣሉ፣ አብረን ተተኛለች። ከዛ በኋላ አሸናፊዋ በአንድ ቀን ተመርጣ ታሸንፋለች። ይህንን ጨዋታ አየህ አይደል? በህይወቴ እንደዚህ አይነት ነገር አይቼ አላውቅም። እነዚህን እናትና ልጅ በጣም መፍራት አለብን። እናቷ ትሁን አትሁን እንኳን እርግጠኛ መሆን አንችልም። ብቻ ሴትዮዋ ልጇን አሳልፋ ለመሸጥ በደንብ መዘጋጀቷ ያስታውቃል። ግን እነዚህ አይነቶቹን አውቃቸዋለሁ፣ ልምድ ያላቸው ናቸው። እናትና ልጅ የለመዱ ናቸው። ሴታውል የሚባለውን ቅጽል ስሜን ስለሚያውቁ ቀላል ሰው አድርገው ነው ያሰቡ። ቆይ ምን እያደረግኩ ነው? መምጣቴ ሳይበቃ ምንድን ነው የምመስለው? እሺ ይሁን፣ ሴት አተራማሽ ነኝ። ግን ምንም ቢሆን እኛም ክብር አለን አይደል? እናትየዋ ልጇን በግልጽ እየሸጠቻት ነው። ይሄማ ጉድ ነው። ፈጣሪው Shh, shh, shh.